ያለ ጥፋታቸው በየቦታው ለተጣሉ ጨቅላ ህፃናት የመኖር ምክንያት መሆን ከመቃብር በላይ የሚኖር የማይሞት ስንቅ ነው። ደግነቷ አጥንቴን ዓለም ልሞ ያኖረው ፍቅሯ ለተስፋዬ ብርሃን የጫረው ነበረችኝ እናት በፍቅር ያኖረችኝ ካውሬ መንጋጋ መንጭቃ ያዳነችኝ ታውሮ ታሪካሪ ጆለ ወርማ ጉዲዘይ ደብማሪ ወራጎባና ታጆለ ሀሪያር ጎዳዱ ዳሲን ጉዲዘይ ማማወርዱ ዱዳው ቢዘይ ጉዲዘይ ታላላ ካባ ካዋዚ ዳዋ ማዱ ዲዋዚ ካብዱ ዲየራ ዳራን ካብዱ ቦሎ ማልባላን ካብዱ ያ ባቡ ዳኑ ጎ ያ ባቡ ያ ባቡ ያ ረጃንጋ ረብራ ባቡ አባቡ ማዲ ወዳላ አምላክ አሜን ክብር ሞቱ ለጻድቅ በቀድመ እግዚአብሔር የእግዚአብሔር ሰው የከበረ እግዚአብሔር ሰው ሞቱ በእግዚአብሔር ፊት የከበረ ነው። ክብርት አዳነች አበቤ አዲስ አበባ ምክትል ከንቲባ የተከበራችሁ የመንግስት ባለስልጣናት ተከበራችሁ ሃይማኖት አባቶች እንዲሁም የእናታችን ክብርት ዶክተር አበበች ጎበና ቤተሰቦችና ልጆች ዛሬ እኚህ ታላቅ የቤተ ክርስቲያንም የሀገርም መመኪያ የሆኑ እናታችንን በማጣታችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከፍተኛ ሐዘን ተሰምቷታል። ይሁን እንጂ አምላካችን ፈጣሪያችን በሰጣቸው ቃል ኪዳን በመንግስቱ እንደሚቀበላቸው ከቅዱሳኑም አጠገብ እንደሚያኖራቸው ስለምናምን በዚህ እንጽናናለን። እኔ ትንሣኤና ህይወት ነኝ፣ የሚያምንብኝ ይሞት እንኳ ሕያው ይሆናል። ይህንን ቃል አጽናኝ ተስፋ ሰጪ ቃል የተናገረው ሰው ሆኖ የሞተው ሞትን ያሸነፈው በክብር ያረገው የትንሣኤ ባለቤት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። እንግዲህ እንደነገረን የሚያምኑበት ሁሉ በስጋ ቢሞቱ ኋላ በትንሣኤ የሚነሱና በመንግስቱ የሚቀበላቸው እንደሆነ ይነግረናል። እኚህ ታላቅ እናት ብሔራዊና ሃይማኖታዊ ስራ ሰርተው ለትውልዱ መልካም የሆነ ነገርን ጥለውለት ያለፉ እናት ናቸው። እንደ ሀገር መላው ኢትዮጵያውያን ደራሽ የሌላቸው ወገን የሌላቸው ተስፋ የቆረጡ በችግር ውስጥ ያሉትን ሁሉ በሃይማኖት በዘር በማንነት ሳይለዩ ለነርሱ ቦታ ሰጥተው ራሳቸውንም ሰጥተው ገንዘባቸውንም ጊዜያቸውንም ህይወታቸውንም ሰጥተው ሲያገለግሏቸው ኖረዋል። በዚህ ኢትዮጵያውያን ችግረኞች ተጠቃሚዎች ሆነዋል። ኢትዮጵያን በዚህ መልካም ስራ በመስራት አግዘዋታል። እንደ ሃይማኖት ደግሞ ቅዱስ መጽሐፍ እንደሚያዘው ሃይማኖተኛ ሃይማኖት ያላቸው እናት በመሆናቸው ለድሆች
مكافلن اترسو يميلون قال مره ادرغو نزي ولا جال بايهونو حصاناتن شكرنيوچن ارغايانن سيطورو نبر ينجدي عندو كهيمانوت سو يميتطبق ملكام نغرنا بهولتوم بكل يراوينا هيمانوتاوي ግዴታቸውን የተወጡ ስለሆኑ እኚህ ታላቅ እናት ሞቱ ልንል አንችልም። መቼም ሰው ወደዚህ ዓለም ሲመጣ ይወለዳል፣ ያድጋል፣ የተፈቀደለት ያህል ጊዜ ይኖራል። ጻድቅም ይሁን ኃጥእ፣ ማንም ይሁን ማን ከሞት የሚቀር የለም። በዚህ ዓለም ቆይታችን ጊዜ ነው። ቅዱስ መጽሐፍ እንደሚነግረን በዚህ ዓለም ኑሯችን የእንግድነት እንደሆነ ይነግረናል። በዚህ አጭር የእንግድነት ዘመናችን ግን ለራሳችንም ለቤተሰባችንም ለሀገራችንም ለወገናችንም ለመላው ሰው ዘር ሁሉ መልካም በስራት እንዳለብን ቅዱስ መጽሐፍ ይነግረናል። እንግዲህ እኚህ እናት ኖሮ የሞቱ ብቻ ሳይሆን በኖሯቸው ሁሉ ስራ ሰርተው እድሜያቸውን በአግባቡ ምንም ሳያባክኑ የተጠቀሙበት እናት ናቸው። ስለዚህ በስጋ ለጥቂት ጊዜ ይለዩም በትንሣኤ ከክርስቶስ ጋር አይሚን በመንግስቱ የሚኖሩ እንደሆኑ እናምናለን። ነገር ግን ስለተለዩ የእሳቸው በጎ ስራ ስለተቋረጠ የሚንከባከባቸው የሚረዷቸው ችግረኞች ለጊዜው ስለሚያዝኑ እንዲሁም ደግሞ የምትረዳው ሀገር ስለምታዝን በዚህ ነው ሀዘናችንን የምንገልጸው። ስለዚህ ሞቱ አንላቸው፣ በስራቸው ሁልጊዜም ሕያው ናቸው። እንዲህ ከሆነ ዛሬ ከኚህ እናት የምንማራቸው ብዙ ቁም ነገሮች አሉ። ታሪካቸው ያስተምረናል። ዛሬ ለሳቸው ለማልቀስ ለማዘን አይደለም ስብሰባችን። በዚህ አጋጣሚ ግን ማን ነበሩ፣ እንዴት ኖሩ፣ ምን ሰሩ፣ ምን ሰርተው አለፉ የሚለው ታሪካቸው በመድረክ ሲስተጋባ እኛስ ለማንን ምን እየሰራን ነው የተለያየ ያለ ነው መጨረሻችን ምን ይሆን ብለን ለነማር ይገባል። ከኖሩ አልቀረ መልካም መስራት ያስፈልጋል። ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ወንድሞች ይቻላችሁስ ለሰው ሁሉ መልካም ነገርን አድርጉ ነው የሚለው። ለሰው ሁሉ ሰው ሁሉ ከተባለ ሰብአዊ ፍጥረትን ሁሉ ማሰብ ነው። በዘር በቋንቋ ሳያምኑ በሃይማኖት ሳይከፋፍሉ ሰብአዊ ስራ መስራት ያስፈልጋል። ሀገራችን እንዲህ አይነት ሰዎች ያስፈልጓታል። እንዲህ አይነት ሰዎች ኖሯት ተንከባክባ እንዲሁም በስስት ስታያቸው ቆይታ ስታጣቸው ብታዝንም፣ ነገር ግን እንደ ክብርት ዶክተር አበበች ጎበና ያሉ ሌሎች ብዙ አበበቦች ሊነሱ ያስፈልጋል። ዛሬው ቀን ይሄን የሚያስተምረን ይመስለኛል። ክብርት ወይዘሮ አዳነች እንደተናገሩት እንግዲህ የእሳቸውን ሌጋሲ እናስቀጥላለን እንዳሉት የሃይማኖት ተቋማትም በዚሁ በሚችሉት ሁሉ መልካም ስራቸው እንዲቀጥሉ ማድረግ ያስፈልጋል። የክብርት እናታችን ነፍሳቸውን በአጸደ ገነት በቅዱሳን አጠገብ ፈጣሪያችን ያኖርልን። እግዚአብሔር እኛንም በሕይወት ይጠብቀን። የክብርት ዶክተር አበበች የአስክሬን ሽኝት ስነ ስርዓት ላይ የተገኛችሁ ከፍተኛ የመንግስት የስራ ኃላፊዎች፣ ሚኒስትሮች፣ የክብርት ዶክተር አበበች ጎበና ቤተሰቦች፣ የሃይማኖት አባቶች፣ ውድ አዘንተኞች፣ ውድ የከተማችን ነዋሪዎች፣ መላው ኢትዮጵያውያን፣ ዛሬ ሀዘኑ የመላው ኢትዮጵያውያን ነው።
እናታችን ክብርት ዶክተር አበበች ጎበና ኢትዮጵያን ሲንከባከቡ ኢትዮጵያውያንን ከመከራ ሲታደጉ ቆይተው በክብር አርፈዋል። ሞት የማይለመድ እንግዳ ነው። ድንገት እናታችንንም ነጥቆናል። ይሁን እንጂ በሞታቸው ብናርፍ ብዙ ብናዝንም ከሳቸው የተማርነው የመንፈስ ጥንካሬ ነውና እንበረታለን። ሁልጊዜም ዳግም ቢፈጠሩ የምንፈልጋቸው ሰዎች አሉ። እናታችንም ዳግመኛ ቢፈጠሩ ኢትዮጵያውያን የሚፈልጓቸው ሰዎች ውስጥ አንዷ ናቸው። ለሰው መኖር ደጋፊና ጠያቂ ለሌላቸው ባይተዋሮች ማዘን መራራት፣ ለድሆች ግራ ገብቷቸው ተቸግረው ኑሯቸውን ጎዳና ላይ ላደረጉ፣ ያለ ጥፋታቸው በየቦታው ለተጣሉ ጨቅላ ሕፃናት የመኖር ምክንያት መሆን ከመቃብር በላይ የሚኖር የማይሞት ስንቅ ነው። እናታችን በዚህ ስንቅ የኖሩ ናቸው። እውነት ነው ማለፋቸው ህመማችንን ያከብደዋል። ነገር ግን የማይሞት ያው ስራ ሰርተው ስላለፉ ደግሞ እንጽናናለን። በአፍሪካዊቷ በኢትዮጵያዊቷ ማዘር ትሬዛ ክብርት ዶክተር አበበች ጎበና እዳዬ ባለፉት 41 ዓመታት በመቶ ሺህ የሚቆጠሩ ህጻናትን ተንከባክበው ለቁም ነገር ያበቁ፣ ለብዙ ሺህ እናቶች የሥራ ዕድል የፈጠሩ፣ ቀጥታና ቀጥታ ባልሆነ አገልግሎታቸው የሚሊዮኖች እናት መሆን የቻሉ ድንቅ ሰው ናቸው። ክብርት ዶክተር አበበች ጎበና እዳዬ ከእኛ በአካል ቢለዩም የጀግንነትና የመልካምነት ስራቸው ከመቃብር በላይ በመሆኑ ሁሌም ሲወደሱ፣ ሲታወሱ፣ ሲመሰገኑ በልባችንም ሕያው ሆነው ይኖራሉ። እናታችን የችግሮቻችን መፍቻው ቁልፍ አንድነትና መተባበር መሆኑን ያስተማሩን ድንቅ እናት ናቸው። ይህንንም አስመልክቶ አንድ አባባል አላቸው። የችግሮቻችንን መፍቻ መንገዱ በግለሰብ ደረጃ የሚመጸወት ሽርፍራፊ ሳንቲም ሳይሆን በአንድነት፣ በማበር፣ በመተባበር በችግር ላይ ያሉ ወገኖቻችንም በተለይም ሴቶችን በማብቃት ነው እያሉ የኖሩ በተግባርም ደግሞ የተገበሩ ናቸው። ይህ ግዙፍ ስብዕና የእሳቤ ውጤት ነው። የወገን ደራሽነት በቃልም በተግባርም ፈጽመውበታል። የተለየ ሀብትና ትምህርት ሳይኖራቸው ፍቅር፣ ህራሄ፣ ቆራጥነት፣ ጥንካሬ ተላብሰው ለሰው መኖር የሰው ልጆች የመጨረሻ የብቃት ደረጃ ሚዛን መሆኑን አሳይተውናል። እዳዬ የዚህ የብቃት ጫፍ ላይ የተቀመጡ እናት ናቸው። ዶክተር አበበች ጎበና ትውልድ በጎነትን የሚማርባቸው መልካም የፊደል ገበታም ናቸው። በዚህ የፊደል ገበታነታቸው ተማርከው በርካታ ወገኖችን ለማገዝ ብዙዎችን ማየት ችለናል፣ ብዙዎችንም አፍርተናል። ውድ የእናታችን የዶክተር አበበች ጎበና ልጆች፣ ቤተሰቦች፣ ክብራትና ክብራን፣ ሰው በተሰጠው እድሜና እድል የራሱን ኑሮ ማሸነፍ አንድ እውነት ሆኖ ለሰው ልጅ መኖርን መለማመድ የላቀ ስብዕናን መላበስ ደግሞ ይጠበቅበታል። ያለ ምክንያት የተፈጠረ የለም። ለተፈጠረለት ምክንያት መኖር ላይ ግን ይለያያል። ሰው ለሰው የሚባለው ከራሱ አልፎ ለሌሎች ሰዎች የሚኖር ሕይወት መኖር ሲችል ነው። ለተፈጠረበት ዓላማ ምክንያት መኖር መቻልን ሲለማመድ ለሰው ማዘን መራራትን፣ አገር መውደድን፣ ዜጎችን የራስን ሕዝብ መውደድን ቸርነትንም ይላበሳል። የስጋ ብቻ ሳይሆን የመንፈስ ፍሬዎችንም ያፈራል። በዚህ እርካታና ደስተኝነት ወሰኑ ያድጋል፣ የስኬት መስመሩም ይሰምራል። አሊያማ ተወለደ፣ ኖረ፣ ሞተ ምን ትርጉም አለው? እናታችን ስላደረጉልን በጎነት ባለ ዕዳዎች ነን። በመሆኑም ይህ ሚሊዮኖችን ሕይወት ያለመለመ የበጎ አድራጎት ማዕከል ቀጣይ ምዕራፍ ምን ይሁን የሚለው ላይ በጋራ ልንሰራ ይገባል።
ያን ማድረክ ስንችል ነው እናታችን ነፍስ በሰላም ማረፍ የምትችለው። ለዚህ ደግሞ የአዲስ አበባ ከተማ አስተዳደር ማዕከሉን የተሟላ አገልግሎት እንዲቀጥል ለማድረግ የዶክተር አበበች ጎበና ሌጋሲም እንዳይደበዝዝ አስፈላጊውን ሁሉ ያደርጋል። በግሌም ዶክተር አበበች ጎበናን ከ2003 ጀምሮ ከሩቅ ከማውቃቸው በላይ በቅርበት እንዳውቃቸው በስራ በተለያየ መንገድ ተጣምረንና በጋራ ተጠናይተን የመስራት እድል አግኝቻለሁ። ከህይወታቸው ጥንካሬን፣ ብርታትን፣ በጎነትን፣ ርህራሄን ተምሬበታለሁ። ነገር ግን የዛሬ 3 አመት አካባቢ የገቢዎች ሚኒስቴር ሰራተኞች እናስተባብረን ልንጎበኛቸውና ልናበረታታቸው በሄድንበት ጊዜ የተናገሩትን አንድ ነገር መናገር እወዳለሁ። ሞታቸውን አውቀውታል። የአእምሮ ዝግጅት ያላቸው ይመስላሉ። እጃችንን ይዘው እንዲያሉን፣ አደራ እኔ ሳርፍ ልጆቼን እንዳይጨልምባቸው። ይህንን ኃላፊነት በተግባር እንደምንወጣ ዛሬ በፊታችሁ ቃል እገባለሁ። ሞቶ ዘላለማዊ መሆን እንዴት እንደሚቻል መማር ካሻን ከእናታችን ሁላችንም መማር እንችላለን። ውለታቸውም ላለፉት 41 ዓመታት በብዙ ውጣ ውረድ ውስጥ ሆነን የገነቡትን ማዕከልና በጎነት አስተሳሰብ በሙያችን፣ በገንዘባችን፣ በሐሳባችን በመደገፍ እንመልስላቸው። ለእናታችን ልጆች፣ ለቤተሰቦቻቸው፣ ለወዳጆቻቸው፣ ለአድናቂዎቻቸው፣ ለአጋሮቻቸው፣ ለከተማችን ነዋሪዎች፣ ለመላው ኢትዮጵያ ሁሉ መጽናናትን እመኛለሁ። አመሰግናለሁ። የክብርት ዶክተር አበበች ጎበና የቤተሰብ መልእክት። በቀድሞው ስሙ ሰሜን ሸዋ ሰላሌ አውራጃ ግራርጃ አርሶ ወረዳ በሸበል ቀበሌ የተወለዱት ዶክተር አበበች ጎበና ወላጅ አባታቸው በጣሊያን ባንዳዎች ሲገደሉ የእህታችን ዕጣ ፈንታ በአባታቸው አባት ወይም አያቶች ያደጉ ሲሆን ዛሬ ላይም አብሯቸው ያደገው ደግነትና መልካምነት ከልጅነታቸው ጀምሮ እንደሆነ በእርግጠኝነት እንናገራለን። ዶክተር አበበች ጎበና በወላጅ ፍላጎት ለአቅመ አዳም ሳይደርሱ ቢዳሩም እንቢተኝነታቸውን ሲገልጹ ከጫጉላ ቤት ጠፍቶ ወደ አዲስ አበባ በመምጣት ያለማንም ዘመድ አጋርነት የተለያዩ ድርጅቶች ውስጥ ተቀጥሮ ሲሰሩ ቆይተው ለሁለተኛ ጊዜ የሞቀ ትዳር በመያዝ ይኖሩ ነበር። ዶክተር አበበች ከአብራካቸው የወጣ ልጅ ባይኖራቸውም አብሯቸው ባደገው መልካምነታቸው በተለያዩ ምክንያቶች ወላጅ አጡ ሕፃናት ሰብስበው በማሳደግና በማስተማር የጀመሩት ይህ ስራቸው ባይወሉም የሺ እናቶች አስብሏቸዋል። ዶክተር አበበች ከቤተሰባችን ውስጥ ሳይማሩ ያስተማሩ፣ ለራሳቸው ሳይኖሩ ለሰው ልጅ የኖሩ መልካም ሰው ነበሩ። ዶክተር አበበች ልጆችን ብቻ በማሳደግ አልተገደቡም። በልማት ስራዎች፣ በትምህርት፣ በጤና ላይ ስራ የሰሩ የልማት አርበኛም ናቸው። በዚህም ተግባራቸው በሀገር ውስጥና ከሀገር ውጭ በርካታ ሽልማቶችን አግኝተዋል። በመሆኑ እዳዬ የዘመድ አውራ የሀገር መኩሪያ በመሆናቸው ሲታወሱ የሚኖሩ እንከን የለሽ የሀገር ሀብት ናቸው። በዚሁ አጋጣሚ ቅዱስ ጳውሎስ ሆስፒታልና ሙያተኞችን፣ የአዲስ አበባ ከተማ አስተዳደርን፣ ሰዎች ለሰዎች ስዊዘርላንድን፣ ለአጎልማ ሰራተኞች በሙሉ ከሀገር ውስጥና ከውጭ ሀገር ውድ እህታችን ሕይወት ከማለፉ ምክንያት ላጽናናችሁን ከልብ እናመሰግናለን።
ዳየን አቡየን እትየን እግዚአብሔር አምላክ ነፍሳቸውን ይማርልን በገነትም ያኑርልን ላሉ الحمد لله رب العالمين يحيي ويميت وهو على كل شيء قدير كبرت كتر كنتبا ويزرو አደነች አበቤ እንዲሁም የመንግስት ኃላፊዎች የሃይማኖት አባቶች በዛሬው ዕለት በክብርት ዶክተር አበበች ጉበና የተሰማንን ጥልቅ ሐዘን ለመግለጽ ወዳለሁ ወየቁል الله سبحانه وتعالى كل نفس ذائقة الموت ማንም من نفس የትኛውም ነፍስ የወንድም ይሁን የሴት የታላቅም ይሁን የትንሽ ሞትን ተቀምሳለች ይላል አላህ Subhanahu Wa Ta'ala። ሞት ለሰው ልጆች መመከሪያ ነው። ሞት ምንጊዜም አዲስ ነው። ስለዚህ እኒህ እናት በህይወታቸው ሲኖሩ መልካም ስራዎችን ሰርተው ከዚህ ዓለም ወደ ሌላኛው ዓለም ተራምደዋል። ከኒነት መማር ያለብን ነገር ቢኖር መልካምነትን ልንማር ይገባናል። ከኒነት መማር የሚገባው ኃላፊነትን ኃላፊ የሆነ ሰው በትክክል እንዲወጣ እንማርበታለን። ስለዚህ ለዘመዶቻቸው የተሰማንን ጥልቅ ሐዘን ለመግለጽ እንወዳለን። መጽናናትን አላህ Subhanahu Wa Ta'ala ይስጣቸው። ክብር ለአዲስ አበባ ከተማ የዘራዳነች አሁን ክብር አቶ ሽመልስ አብዲሳ የኦሮሚያ ክልላዊ መንግስት ፕሬዚደንት፣ ክብራን የመንግስት ከፍተኛ የስራ ኃላፊዎች፣ በዚህ ሐዘን ላይ የተገኛችሁ የክብርት ዶክተር አበበች ጎባና ልጆች፣ ቤተሰቦች፣ ዘመዶች እና ሁላ ኢትዮጵያውያን፣ በኢትዮጵያ ወንጌላዊ ቤተክርስቲያን ስምና በራሴ ስም እየተሰማንን ሐዘን እየገለጥኩ በተለይ የእሳቸውን ከዚህ ዓለም መለየት መታመማቸውን ስከታተል ነበር በሚዲያ እኔ ራሴ። ከዚህ ዓለም መለየታቸውን ስሰማ አንድ ጥቅስ ትዝ አለኝ። እኔ የምወደው ሰውዬ በአካል ማላቀው መጽሐፉን ሳነብ የኖርኩት ሰው የሞተበት ሁኔታ መጥፎ ነበር። በእርሱ ባዮግራፊ ላይ የተጻፈ አንድ ቃል አለ። ይህንን ወደ ራሳችን ቋንቋ መልሼዋለሁ። ምን ይላል? ህይወት አጭር ናት። ሁላችንም በዚህ ምድር ላይ የምንኖረው ህይወት አጭር ነው። ዘላቂ የሚሆነው ግን ባጭሩ ህይወታችን ዘመን የሰራነው ስራ ነው፣ ያደረግነው ነገር ነው። ስለዚህ በአለም ላይ በበጎነት የሚታወሱ እነሱ ሲሞቱ ሲያልፉ ከዚህ ዓለም በሚወዷቸው ሰዎች ልቦና የሚያብቡ በጣም ጥቂት ሰዎች ናቸው። ከነዛ መካከል እናታችን ዶክተር አበበች ጎበና አንዱ ናቸው። ክብርት ከንቲባም እንዳሉት የሳቸው ሌጋሲ ለማስቀጠል በሚደረገው በማንኛውም ጉዳይ የኢትዮጵያ ወንጌላዊ ቤተክርስቲያናትም በአቅሙ ሁሉ እንደሚቆም እንደሚሳተፍ አረጋግጣለሁ። እግዚአብሔር አምላካችን ለሁላችንም መጽናናትን ይስጥላለሁ። ክቡር አቶ ሽመልስ አብዲሳ እንዲሁም ደግሞ ክብርት ከንቲባ ክቡራን ሚኒስትሮች፣ በተለይ ዛሬ እዚህ መስቀል አደባባይ ስንሰበሰብ የሰበሰቡን የክብርት ዶክተር አበበች ጎበና ቤተሰቦች፣ ልጆች፣ እንዲሁም አድጋችሁ ከፍተኛ ቦታ ያደረሷችሁ የእሳቸው ልጆችን በሙሉ እግዚአብሔር ያጽናችሁ ማለት እወዳለሁ። እዚህ በጀርባዬ ስትመለከቱ ወይዘሮ አበበች የኢትዮጵያ ማዘር ተሬዛ ተብለዋል።
እንደምታውቁት ማዘር ተሬዛ ሀገራቸው አውሮፓ ነው ሄደው የሰሩት ግን ህንድ ሀገር ነበር ህንድ ሀገር ብዙ ድሆች ያሉበት ሀገር እሳቸው አስተማሪ ነበሩ በሚያስተምሩበት ትምህርት ቤት ደህና ተደላድለው የሚኖሩ መነኩሴት ነበሩ ግን በካልኮታ ዋና ዋና ጎዳና ሲዘዋወሩ ያዩቸው ብዙዎች ሀዘንተኞች ብዙዎች ህፃናት ብዙ ችግርተኞች የስጋ ደዌ ህሙማን ብዙዎች ህማሙን አይተው ያንን ህይወታቸውን ትተው እነዛን መንከባከብ ጀመሩ እንዲሁም እናታችን ወይዘሮ አበበች እዛ አዲስ አበባ መጥተው ከአዲስ አበባም ውጭ ሲሄዱ ያገኟቸውን የተቸገሩትን ህፃናት ይዘው ማሳደግ ጀመሩ ይህንንም ያደረጉት ተርፏቸው ኖሯቸው ሳይሆን በራሳቸው አቅም በትንሹ ጀምረው ይሄውና የሀዘን መግለጫው ላይ እንዳየነው ወደ 100,000 የሚሆኑ ልጆችን ተንከባክበው ያሳደጉ ታላቅ ኢትዮጵያዊት እናት ነበሩ። ለእኛ ትልቅ ኃላፊነት ነው የሰጡት። እሳቸው አንድ ሰው ሆነው አንድ እናት ሆነው 100,000 መንከባከብ ከጀመሩ እኛ ወንዶችም ሴቶችም በየከተሞች በየመንደሩ የተቻለንን ብንሰራ በየጎዳናው ላይ የሚያለቅስ ህፃን የሚቸገር አባት ያዘነች እናት አትታይ። ስለዚህ የእሳቸው ሌጋሲ ምንድን ነው? ለእኛ ለእያንዳንዳችን ኃላፊነቱ እንደሳቸው እኛም የተቻለንን እንድናገለግል አደራ ብለዋል። እያንዳንዳችን የተቻለንን ካደረግን የሚያዝኑ የሚቸገሩ የጎዳና ላይ ኢትዮጵያውያን ወገኖቻችን አይኖሩም ማለት ነው እና ይህንን ኃላፊነት ሰጥተውናል እና ይህንን ኃላፊነት እንድንወጣ አደራ ላለው እግዚአብሔር አምላክ ነፍሳቸውን በገነት ከመላእክትና ከጻድቃን ጋር ያሳርፍልን እንዲሁም ደግሞ ልጆቻቸውን እግዚአብሔር ያጽናልን እላለሁ። አመሰግናለሁ። በመጀመሪያ እግዚአብሔር ለሁላችንም ጽናትን ይስጠን እላለሁ። እንደሚታወቀው አበበሽ ጎበና ካሳደጓቸው ብዙ ሺዎች ልጆች መካከል አንደኛዋ ነኝ። ስሜ ቃል ኪዳን ሀብታሙ ይባላል። የወራቤ ዩኒቨርሲቲ የሁለተኛ ዓመት የአግሪካልቸራል ኢኮኖሚክስ ተማሪ ነኝ እና ዛሬ ልጆችን በመወከል ስለ እናታችን ጥቂት ነገር ባይገልጽልንም ጥቂት ነገሮችን ጽፈናል እና እንደ ግጥም ነገር ነው ትንሽ አነብላችኋለሁ። በጥሞና አድምጡ። የግጥሜ ርዕስ ነበረችኝ ደግ እናት። ደግነቷ አጥንቴን አለምልሞ ያኖረው ፍቅሯ ለተስፋዬ ብርሃን የጫረው ነበረችኝ እናት በፍቅር ያኖረችኝ ካውሬ መንጋጋ መንጭቃ ያዳነችኝ ተርባ እያበላሽ ታርዛም አልብሰኝ አለሁልሽ ብላ ለዚህ አበቃችኝ። በአንዲቷ ነፍሷ ሺ ነፍሶች ያዳነች ደጓ እናትና እዳዬ ደግ እናት ነበረች። ትዳሯን አፍርሳ ቅርሷንም በትና መንፈሷ ሳይደክም ቃሏ እንደጸና በህይወት ያኖረችኝ እስትንፋሴ ሆና ነበረችኝ እዳዬ አበበች ጎበና። የኔና የሺዎች እናት ማናት ብትባሉ ቅንጣት ሳታቅማሙ አበበች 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 ናት በሉ። የኔነቴ ዋልታ የዘመን ኩራቴ ባንቺ በመታደግ ኖራለች ህይወቴ። እዳዬ ያጣሁሽ አሁንስ ከፊቴ የእናቴን ጀግንነት ከልብ ተረድታችሁ በርችልን በማለት ያበረታታችሁ አሁንስ አጥኋት ምን ልትሉኛላችሁ። እናቴም ጨከነች አጥኋት ከፊቴ መተኪያ የሌላት ነበረች እናቴ። ካፈር ውስጥ አንስታ ደረቅጡት አጥብታ አይዟችሁ ትል ነበር ልጆቼ እንበርታ። አይኗም ተከደነ እጆቿም ታሰሩ አጉራሽ አልባሳችን እነሱ ነበሩ። ልጆች እባካችሁ አተናል እዳዬን አምርረን እናልቅስ ቢወጣልን ሀዘን። ስሙን ስትጠራ መድኃኔዓለም ብላ ዝክር በመዘከር ሁሉን ስታበላ ስራዋ በምድር ሁሌም የሚያኮራ ፈጣሪ ወሰዳት በቃሽ ብሎ ስራ በክብር ሊያኖራት ከቅዱሳን ጋራ። እኛም የምንለው ውድ ልጆችሽ ፈጣሪ በገነት ሁሌም ያኖርሽ ከውጭም ከውስጥም ያበረታችሁን እዳዬን በማለት ያልተለያችሁን
ብለናል ልጆቿ እግዚአብሔር ይስጥልኝ አመሰግናለሁ ባዘናችን ቀን ተገኝታችሁ ያዘናችን ተጋሪ ስለሆናችሁ በሁሉ ፈጣሪ በሆነው በእግዚአብሔር ስም አመሰግናለሁ እናታችን ሁሉም የሚያቃቸው ስማቸው አበበች ጎበና እንደሆነ ነው ያው እዛ ያደግን ልጆች ደግሞ እዳዬ ብለን የእናትነት ስማቸው አውጥተን በዛ ስም ነው የምንጠራቸው ዛሬ ትልቅ ሀዘን በመካከላችን ተፈጥሯል ይልታጽናኑን ተገኝታችኋልና ሁላችሁንም ከልብ ማመስገን እወዳለሁ ግጥም ነው ማቀርበው በቀድሚያ ራሴን ላስተዋውቅ ተስፋሁን አንዳርግ ይባላለሁ እሳቸው ጋር አደጌ ተመረ በስተመጨረሻ በአሁን ሰዓት የኢትዮጵያ ንግድ ባንክ ውስጥ እያገለገልኩ እገኛለሁ የማቀርበው ግጥም ከደረገጽ ላይ የተገኘ ነው ገጣሚው ዳኙ የሮማን ይባላል ርዕሱ ሞትን መግደል ነበር ይላል እንደው ለአንድ ቀን እንደው ለአንድ ጀምበር አምላክ ጉልበት ሰጥቶኝ በምድሩ ነግሼ ሁሉን ማድረግ ብቻ ጎልያድን ገዳይ የተአምር ጠጠር አድርጎኝ ቢፈጠር ቢሆን መልካም ነበር ቢሆንም ባይሆንም እኔ ግን እንደኔ በዚህ ምኞት መሃል ሌላ ማስብ ነበር በጠጠር የሚወድቅ ጎልያድን ባይኖር በወንጭፍ የሚነክስ ዳዊትን ባይፈጠር እያልኩም መኝ ነበር አሁን ግን ደከመኝ ምኞቴ ሁሉ አልቆ መመኘትን ስመኝ ገዳይሁን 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 ሲያሰኘኝ እግዚአብሔር ሺ ብሎ ባገኛ እንዲጣጣር እዳዬ እንዳትሞት ዘላለም እንድትኖር ሞትን መግደል ነበር።